ሰላም ጤና ስጥልኝ ተመልካቾቻችን ሰለሞን ሙልጌታ ካሳ ነኝ ሳምንታዩ ቴክቶክ ሰሎሞን በኢቢስ ተጀምረዋል የዛሬው ፕሮግራም የሆነው የአዲሱ የምዕራፍ 23 የመክፈቻ ፕሮግራም ነው ሁልጊዜ እንደምለው በመክፈቻ ፕሮግራም ላይ ስመለስ በረፍት እያለው ለሁለት ወር እንደዚህ ብዙ ጊዜ ረፍት ወስዳለው ብዙ ነገሮች ይከሰታሉ ስለዚህ በአዲሱ ሲዝን ላይ ደግሞ እነዚህን እኔ በረፍት ላይ በነበርኩ ጊዜ የነበሩትን ጨምሬ በረፍት ላይ የሚያለ የሰራኋቸው ስራዎች አሉ እነሱን አንድ ላይ አድርገን በጣም ቆንጆ የሆነ አዲስ ምዕራፍ ይኖረናል ብዬ ተስፋ አደርጋለሁ የዛሬውን የምዕራፍ 23 የመጀመሪያ ክፍል መክፈቻ ፕሮግራም የማደርገው ስለ አዲሱ የሳይንስ ሚዚየም በአዲስ አበባ ስለተከፈተው እና ደግሞ በዛ ሚዚየም ውስጥ ደግሞ በአይነቱ ለመጀመሪያ ጊዜ ለኢትዮጵያ የመጀመሪያ አይነት የሆነ ከአርቲፊሻል ኢንተለጀንስ ጋር የተያያዘ ኮንፈረንስ የተካሄደ አለ ስለ እነሱ ጉዳዮች ነው የማጫወታችሁ ስለ ሚዚየም ወደ በኋላ መለሳለሁ ከዛ በፊት ግን ስለ ኮንፍረንሱ በኮንፍረንሱ ላይ ስለሆኑ አንዳንድ ነገሮች የምንጫዋወተው ነገር ይኖራል መልካም ቆይታ ባለፈው ወር በፈረንጆቹ በኦክቶበር ወር መጀመሪያ አካባቢ ላይ በአዲስ አበባ በአዲሱ የሳይንስ ሚውዚየም የተካሄደው የኤአይ ኮንፈረንስ እጅግ ለየት ያለነበረ ፓን አፍሪካን ኤአይ ወይም ደግሞ ፓን አፍሪካን የኤአይ ኮንፈረንስ በሚለው አይነት ነው የ2022 የመክፈቻ ኮንፈረንስ ነው ይሄ ኮንፈረንስ ቀጣይ ነው የሚሆነው ስለ ዋና ነገር ነግራችኋለሁ ኮንፈረንሱ የተዘጋጀው በኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት አዘጋጅነት ና አስተናጋጅነት ነበረ እኔም የኮንፈረንሱ አስተባባሪ ኮሚቴ ውስጥ በሆ ስላገለገልኩኝ የነበረውን ሂደት አውቃለሁኝ ድሉ ገጥሞ ነበር በጣም ደስ የሚል ነው በአጭር ጊዜ ውስጥ ነው እንደዚህ አይነት ዝግጅት መዘጋጀት ቻለው ስድስት ወር በዝግጅት ውስጥ በጣም ግሩም የሆነ ነገር ተዘጋጅቶ ነበረ ማለት ነው ይህንን ኮንፍረንስ ያል ነው እንዳልኳችሁ ፓን አፍሪካን ኤአይ ኮንፍረንስ ነው ምክንያቱም ቪዥኑ ራእዩ አላማው በኢትዮጵያ ብቻ የተገደበ ሳይሆን አፍሪካ አቀፍ ኮንቲኔንት አህጉር አቀፍ እንዲሆን ስለተፈለገ ነው ኮንፍረንሱ ለኢትዮጵያ የመጀመሪያውን ቅድም እንዳልኳችሁ የአርቲፊሻል ኢንቴሊጀንስ ኮንፍረንስ ስብስብ ሲሆን መሬቅ አለም ነበረው ኢምፓወሪንግ አፍሪካ ትሩ ኤአይ ወይ ደግሞ አፍሪካን በአርቲፊሻል ኢንቴለጀንስ ወይ ደግሞ በሰው ሰራሽ ክህሎት ማስቻል ማብቃት የሚል ነበረ አላማው ኮንፍረንሱ አንድ ጊዜ ብቻ ሳይሆን አመታዊ ኮንፈረንስ የሚሆንበት በአፍሪካ ደግሞ በሚቀጥሉት ከደጋገም በኋላ በአፍሪካ ትልቁ የአርቲፊሻል ስብስብ እና ጋዘሪንግ ማድረግ ነው ማለት ነው and make it the biggest ai gathering annually in our continent the conference will feature keynote remarks panel discussions scientific paper presentations and an amazing exhibition the conference will serve as a platform to discuss african strategies to our sustainable development to harnessing ai exchanging cutting-edge knowledge and applications used across several sectors such as agriculture healthcare finance service industries geographic information system and manufacturing as well as cybersecurity ይሄ ኮንፈረንስ የተለያዩ ተናጋሪዎች የነበሩበት ኪኖት ሪማርክ በክብር እንግዳ በነበሩት በጠቅላይ ሚኒስትር አብይ አህመድ የተደረገበት ፓነል ዲስካሽኖች ሳይንቲስቶች ሪሰርቸሮች ፕሬዘንቴሽናቸውን ስፒቻቸውን ያቀረቡበት ፓነል ዲስካሽን ደግሞ ከሰዓት ላይ የነበረበት በማግስቱ ደግሞ የሁለት ቀን ኮንፈረንስ በማግስቱ ደግሞ ቨርቹዋል በሆነ ሴቲንግ በጣም በርካታ ኢትዮጵያን በአለም ዙሪያ ያሉ በዚሁ ርዕስ ላይ ሳይንቲፊክ ፔፐሮቻቸውን ያቀረቡበት ነበር ማለት ነው እንዳልኳችሁ ከጠቅላይ ሚኒስትር አብይ አህመድ በተጨማሪም የዩናይትድ ኔሽን ኢኮኖሚ ኮሚሽን ፎር አፍሪካ ዋና ኃላፊ የሆኑት ጊዜዊ ዋና ኃላፊት ሚስትር አንቶኒዮ ፔድሮ ዶክተር አህመድ ሞሐመድ አልኮቲ የዩኤኢ ገቨርንመንት የሳይበር ሴኪሪቲ ዋና መሪ ኢንጂነር ወርቁ ጋቸና የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲቱት ዋና ሀላፊ እንዲሁም ደግሞ እህታችን ዶክተር አባ ብርሃኔ ከአይርላንድ በአይርላንድ ደብሊን ኮሌጅ ዩኒቨርሲቲ ኮሌጅ ውስጥ ምክትል ፕሮፌሰር ሆና እንዲሁም ደግሞ በአርቲፊሻል ኢንቴሊጀንስ ተመራማሪነት የምታገለግል ነች እሷ ከደቡብ አፍሪካ ደግሞ ፕሮፌሰር ቶሚ ሜር የሚባሉ የኮምፒውተር ሳይንስ ፕሮፌሰር በዩኒቨርሲቲ ኦፍ ኬፕ ታውን የሚያገለግሉ በማስተማር እነዚህ ሁሉ ስፒችና ፕሬዘንቴሽን የሰጡበት ግሩም የሆነ ኮንፈረንስ ነበር እኔም በኮንፈረንሱ እለት ፕሮግራም የመምራት ና እንዲሁም ደግሞ ከሰዓት ላይ በነበረው የፓነል ዲስካሽን ላይ መሳተፍ እድል ገጥሞ የነበር በተለይ ፓነል ዲስካሽኑ ላይ የነበረው ዋና መሪ ቃል የውይይቱ መሪ ቃል ኢምፓክት ኦፍ ኤአይ አፍሪካ አፍሪካን ሰስቴናብል ዲቨሎፕመንት ወይም ደግሞ የሰው ሰራሽ ክህሎት በአፍሪካ ቀጣይ የሆነ እድገት ላይ የሚያመጣው ተጽዕኖ የሚያመጣው ኢምፓክት በሚል አይነት ነበር እና ይሄ ውይይት እጅግ በጣም ግሩም ነበረ ኮንፈረንሱ በአጠቃላይ የአርቲፊሻል ኢንቴሊጀንስ ሪሰርቸሮችን የኮምፒቴሽናል ሳይንቲስቶችን ኢንጂነሮችን አንትፕ ኢንጂነሮችን የስራ ፈጣሪዎችን የዲሲሽን ሜከሮችን ፖሊሲ ሜከሮችን የመንግስት ኃላፊዎችን አለም አቀፍ ባለሙያዎችን ሎካል ያሉ ወገኖቻችንን በአንድ ላይ በአንድ መድረክ ላይ ያገናኘ በዚሁ መስክ ደግሞ አዳዲስ የሚባሉ ቶፒኮች ርዕሶችን ያወያየ ኦፖርኒቲዎችን የቃኘበት ከዛ ተግዳሮቶች ውስ ይሄ ነገር አልጋ ባልጋ አይደለም እና ምን አይነት ተግዳሮት አለው ችግር ውስጥ ምንድንነው በጥንቃቄ እንዴት መደረግ አለበት የሚለውን ሁሉ ተወያይቶ አሀጉሪቱ ከዚህ ምን ታተርፋለች የሚለውን የተወያየበት ደስ የሚል አይነት መንፈስ ላይ የደረሰበት ሁኔታ ነበር ማለት ነው ይሄ መድረግ ቅድም እንዳልኳቸው አንድ ጊዜ ብቻ ሳይሆን ተሳክቶልን በየአመቱ የምናደርገው ሆኖ አዲስ መድረክ ወይም ፕላትፎርም ይሆናል በተለይ አፍሪካውያንን ጉዳይ በአፍሪካውያን ለመፍታት በሚል ዋና መንፈስ የተነሳሽነት የአፍሪካን ስትራቴጂ ዋርድስ ቋሚ የሆነ እድገት ወይ ስስቴናብል በተለይ አርቲፊሻል ኢንተለጀንስ ሰው ክህሎት የሚሰጠውን አስተዋጽኦ የሚለግሰውን ጥቅም በመጠቀም ወይ ሀርነስ በማድረግ ወይ ደግሞ ያንን እድል እንዳያመልጠን በማድረግ እውቀት ልውውጥ የሚደረግበት አዳዲስ ልምምድ የምንለዋወጥበት አዳዲስ አፕሊኬሽኖች ሼር የሚደረጉበት የተለያዩ ኢንዱስትሪዎች እንዴት ይጠቀማሉ ከዚህ መስክ በሚለው በእርሻ መስኩ በጤና መስኩ በትምህርት መስኩ በፐብሊክ ሰርቪስ መስኩ በጂኦግራፊክ ኢንፎርሜሽን በምንለው በሳይበር ሲኪሪቲ በምርት አማነት በማኒፋክቸሪንግ ላይ ሁሉ ላይ ገብቶ እንዴት ይሰራል እንዴትስ በጥሩ መንገድ ኔጌቲቭ ነገሩን እየቀነሱ ጥሩ ነገሩ እንዴት መጠቀም ይቻላል የሚለውን የተወያየንበት ነበረ መግቢያ ላይ እንዳልኳችሁ በሁለተኛው ቀን ላይ ቨርቹዋል በሆነ ሁኔታ በመላው ዓለም የሚገኙ የኢትዮጵያውያን የኤአይ ተመራማሪዎች የኮምፒውተር ሳይንስ ምሁራን በሙሉ ከአርባ በላይ ሳይንቲፊክ ፔፐራቸውን ከያሉበት ቦታ ሁሉንም ማምጣት በአሁኑ አልተቻለም ነበር ከያሉበት ሆነው የቀረበበት ወርክሾፕ የተካሄደበትም ግሩም የሆነ ኮንፈረንስ ነበር ማለት ነው እኔ በጣም አንድ ማምነው ነገር አለ ስለ ሰው ሰራሽ ስለ ኢንቴሊጀንስ ሲታሰብ ሁልጊዜ የምለው ነገር ነው በጥንቃቄ በግብረ ግብ ኤቲክሊ እና ሀላፊነት በተሞላው ነገር ከተጠቀም ነው ይህ መስክ አርቲፊሻል ኢንቴሊጀንስ በጣም ትልቅ የሆነ አቅም እምቅ የሆነ አቅም አለው ችግሮቻችንን ሊፈታልን ከሌላው አለም እኩል እንድንራመድ ሊያደርገን በጣም ወሳኝ በምንላቸው ህይወታችን ምዕራፎች ላይ ከቅንጦት ባለፈ ወሳኝ የምንላቸውን ነገሮች ለእኛ ጥቅም ሊሰጥ የሚችል በፕራይቬት ሴክተር በፐብሊክ ሴክተር በአካደሚኩ በጤናው በእርሻው በመሳሰሉት ውስጥ ገብቶ በጣም ብዙ ነገር ሊያግዘን የሚችል ነገር ነው በተለይ አርቲፊሻል ኢንቴለጀንስ ወሳኝ ለምንላቸው ነገሮች በተለይ ኔሽንስ ከተወሰነ ዓመት በፊት የተቀመረ ጎል አለ ኤስዲጂ ይባላል ሰስቴናብል ዲቨሎፕመንት ጎል የሚባል በተለይ በአነስተኛና መካከለኛ የእድገት ደረጃ ያሉ ሀገሮችን ወደ ላይ ከፍ ለማድረግ የሚታሰብበት ጎል ነው ያንን ጎል አቺቭ ለማድረግ ይሄ መስክ ይሄ ፊልድ ይሄ ሴክተር በጣም ያገዘናል ብዬ አስባለሁ ምክንያቱም አግሪመንቱ በእኛም ውይይት ላይ ያደረግነው ነው ነገር የሰስቴናብል ዲቨሎመንት ጎል እንዴት አቺቭ እናርገ ሰባት ጎሎች ናቸው እነሱ እንዴት እናርገ ይሄ ፋንሲ የሆነ የቅንጦት ነገር ሳይሆን እነዚህ ነገሮች ወደታች ወርዶ መፍትሄ ሊያመጣልን የሚችል ነገር ነው ብለን ነው የተስማማ ነው ማለት ነው በጭሩ እኛው ለእኛው በእኛው ይሄንን ቴክኖሎጂ ተጠቅመን እንዴት ምን ማድረግ እንችላለን የሚል ነው ቀደም ሲል እንደጠቀስኩት ደግሞ ከዚህ በፊትም ባለኝ ፕሮግራሞች አርቲፊሻል ኢንቴሊጀንስ ሲባል መሽን ሮቦት በጣም የሚገርም አይነት መሽን ማለት አይደለም አርቲፊሻል ኢንቴሊጀንስ ማለት የሰውን ኮግኒቲቭ ስኪል የሚመስል ነገር ለማሽኖች አሰልጥኖ ቪዥዋል ዲሲሽን ቮይስ ሬኮግኒሽን የተለያዩ መረጃዎች ተሰጥቶት ያ መሽን ዲሲሽን ሜኪንግ ውስጥ እንዲገባ የምንፈልጋቸውን ታስኮች እንዲያከናው እንዲከውንልን ኮምፒውተር እንዲያደርግልን ማድረግ ስለዚህ አርቲፊሻል ኢንቴለጀንስ የሚታይ መሽን ወይ ሃርድዌር ላይሆን ይችላል ስክሪን ላይ የምጠቀሙበት ሶፍትዌር ሊሆን ይችላል ማንም ኢንተራክት ያረግ ከጀርባ ሆኖ ስራዎችን የሚሰራ ሊሆን ይችላል እንዳልኳችሁ በእርሻ በህክምና ቅድም አንዳንዶቹ ነገሮች ጠቅስላቸኋለ እየተካሄድ ያለው ስለዚህ በእንደዛ አስቡት እንጂ አርቲፊሻል ኢንቴሊጀንስ ሲባል ሮቦት ማለት አይደለም ሮቦት የአርቲፊሻል ኢንቴሊጀንስ መስክ አንዱ መገለጫ ማለት ነው ስለ ኤስዲጂ ስንነጋገር ቅድም እንዳልኳችሁ ሰስቴናብል ዲቨሎፕመንት ጎል በዩኤን የተቀመሩ 17 ጎሎች ናቸው በተለይ ድህነትን ማጥፋት ዚሮ ረሃ በምድር ላይ ሙሉ ጤንነትን ለሰው ልጅ መስጠት ጥራት ያለውን ኤጁኬሽን ማቅረብ የፆታ እኩልነት

የስራና የኑሮ ደረጃን ለሰው መስጠት በኢኖቬሽንና በኢንፍራስትራክቸር ዘርፉ ደግሞ የተሻለ ነገር ለሀገራት ማቅረብ ና ሁሉም እኩል ነገር ላይ እንዲሄዱ ለማድረግ መሞከር ስማርት ሲቲ ና ስስቴናብል ሲቲዎችን በብዛት መጨመር ከሪሳይክሊንግ ና ከፖሊሽን አንጻር ሪስፖንስብ የሆነ ፕሮዳክሽን ሪሳይክሊንግ የመሳሰለውን ነገር በጣም መጠቀም ክላይሜት ቼንጅ ላይ ትልቅ ትኩረት መስጠት የውሃና የምድር ላይ ያሉ እንስሳትና ህይወትን መጠበቅ ሰላም ጃስቲስ እና ስትሮንግ የሆነ ኢንስቲቱሽን ለሁሉም አገራት መስጠት ና በ17ተኛ ደረጃ ላይ ደግሞ ፓርትነርሽፕ ፎር ይህንን ጎል አቺቭ ለማድረግ አገራት እርስ በርሳቸው እንዲሰሩ ማድረግ የሚል እቅድ አለው የስቴናብል ዲቨሎፕመንት ጎል ማለት ነው ቀደም ሲል እንዳልኩት በተለይ በአጽንኦት በፓነል ዲስካሽን ላይ በመጀመሪያው ቀን ከሰዓት ላይ በነበረው የመድረክ ውይይት ላይ የተናገር ነው የተነጋገር ነው ከብዙ ወገኖቼ ጋር ሆኜ ምት አሪ ሎ ያ ነው በተለይ የሰው ሰራሽ ክህሎት በአፍሪካ ላይ የሚያመጣው ቀጣይ የሆነ የእድገት ተጽዕኖ ነው በሚለው ላይ ማለት ነው የተነጋገርናቸው ነገሮች ነበሩ በተለይ ርል ኢንሊን ል ፐ ቴክኖሎጂ እየሆነ እየመጣ ነው ስ ወይ ደግሞ በጣም በብዛት የዕለቱ የህይወታችን መስተጋብር ውስጥ እየገባ ያለ ነገር ነው ስለዚህ ከዚህ አንጻር ፖቴን ክሪቲካል የምንላቸውን ኒዶቻችን አድሬስ ማድረግ የሚችልበት ብቃት እያዳበረ ስለሆነ ይህንን ነገር ሚስ ማግ የለብንም ፕሬሲንግ ቻሌንጆቻችን በጣም ከባድ የምንላቸውን ችግሮቻችንን እያጋለጠን እያወጣን ኤአይ እነዚህ መፍታት ይችላሉ የሚለውን ነገር በአጽንኦት መነጋገር ወይ ማየት መቻል አለብን ባለሙያዎች ሶሉሽን በዚህ መስክ ላይ ተመስርተው ማምጣት አለባቸው በተለይ ደግሞ አርቲፊሻል ኢንቴለጀንስ ከአራተኛው የኢንዱስትሪ አብዮት ጋር በጣም የተያያዘ የአራተኛው ኢንዱስትሪ አብዮት መካከለኛና ቁልፉ አርቲፊሻል ኢንቴለጀንስ ስለሆነ ይህንን አብዮት አፍሪካ ኢትዮጵያም በአፍሪካ ውስጥ እንዳለች ሀገር ሚስ ማድረግ አፎርድ አናደረግም ይህን ካደረግን የአፍሪካ ወደኋላ መጎተት የባሰ ይመጣል የሚለውን ነው የተስማማንበት ማለት ነው በፓነሉ ላይ እህታችን ዶክተር አበባ ብርሃኔ ከአይርላንድ እንዳልኳችሁ የኤአይ ተመራማሪና በአይርላንድ ደብሊን ዩኒቨርሲቲ ኮሌጅ ምክትል ፕሮፌሰር ነች እንዲሁም ደግሞ ዶክተር ኢንጂኒየር አሂም ኢቨንቶ በጀርመን ሀገር ሀክ ዩኒቨርሲቲ በሚባል ፕሮፌሰር ነው አዳማ ዩኒቨርሲቲ መቶም ከዚህ በፊት አንድ አመት ሁለት አመት ያስተማረ በጣም ኢትዮጵያን የሚወድ ብዙ ነገር ማድረግ የሚፈልግ ነው እንዲሁም ደግሞ ከኬንያ ከናይሮቢ ዋና ከተማ ሜርሲ በሜታ ወይም በፌስቡክ ውስጥ የፐብሊክ ፖሊሲ ዲሬክተር ዋና ሀላፊ ነች እሷም ሀሳቧን ሰታለች ከወደ ጋናም ሌላ ወንድማችን and Kojo Chinori Hesi, the soft tribe, uh. ሚባል የቴክኖሎጂ ተቋም ቸርማንና ፋውንደር ብዙ ቴክኖሎጂ ስራዎችን የሚሰራ አንትፕኖር ሱም ሀሳቡን ለግሶን ነበረ እንዲሁም ደግሞ ወደ አሜሪካ ከቦስተን ዋና ትውልዱ ከዚምባብዌ የሆነ ወንድማችን ሳቤሎ ሴቱ ማልቢ እንዲሁም የባላ ኤያ የሚባል አዲስ ስታርታፕ ፋውንደር ና ሲኦ እሱም ሀሳቡን ሰጥቶ ነበረ እንግዲህ ይሄ በአፍሪካን የሚወዱ የአፍሪካን ነገር የሚያጠነጥኑ ወገኖች ናቸው በዚህ ፓነል ላይ የተነጋግር ነው ስለዚህ አፍሪካ በዚህ መስክ ላይ ማትረፍ አለባት ካፒታላይዝ ማድረግ አለባት ፖዘቲቭ የሆነውን አይቲ የአውትካም ላይ በጣም ትኩረት ሰጥተን ሰቨራል ሊሚቴሽን ቢኖረንም ቦትልኔክ ቢኖረንም ያንን እየጣስ ቢካዝ ኤአይ ፕሮጀክት ሪሰርች ቀላል አይደለም ብዙ ገንዘብ ብዙ የሰው ጭንቅላት ብዙ ጊዜ የሚወስድ ነገር ስለሆነ ያንን ተግዳሮ ተቋቁመን ብዙ ነገር ከዚህ ማትረፍ መቻል አለብን የሚለውን ነው የተነጋገር ነው የተስማማ ነውን በዚህ ነው ስለዚህ በዚህ ውይይት ላይ ተነስተን ብዙ ነገሮች እንደሚነሱ ብዙ ነገሮች ቀጣይ ነገሮች እንደሚመጡ የቀጣዩ ኮንፈረንስ ላይ አዳዲስ ነገሮች አፍሪካን ኢትዮጵያን የሚያግዙ ነገሮች እንደሚፈጠሩ ያ ሀሳብ ያላቸው ሰዎች ሞር ሞር ምሁራን ሞር ተመራማሪዎች አፍሪካን የሚወዱ አፍሪካውያን እንደሚመጡ ተስፋ አደርጋለሁ ማለት ነው ስለዚህ በቀጥ አይነት ፖሊሲ ሜከሮች የንግድ ሰዎች አንትፕኖርስ ባለሙያዊ ሳይንቲስቶች አስተማሪዎች ሁሉም ተያይዞ ይህንን ነገር ወደሚቀጥለው ሌቭል ለማድረግ የኤአይ ሪሰርችን ሞር መቹር ለማድረግ የአፍሪካን ሶሉሽን በአፍሪካውያን ለማምጣት ብዙ ስራ ይጠብቀናል ስለዚህ በዚህ አይነት በጣም በጥሩ መንፈስ የተካሄደ ፓነል ኮንፈረንስ አድርገን ነበር ማለት ነው ፓነል ዲስካሽን የኮንፈረንሱ አዘጋጅና አስተባባሪ አስተናጋጅ ስለነበረው ተቋም ስለ ኢትዮጵያን አርቲፊሻል ኢንተለጀንስ ኢንስቲትዩት ጥቂት ልበላችሁ በጣም በጣም አስገራሚ የሆነ ጉዞ በአጭር ጊዜ ውስጥ ስለተከናወነ ማለት ነው እጅግ በጣም ወጣት እንደሆነ የመንግስት ተቋም የብሊክ ኢንስቲትዩሽን የዚህ ተቋም አጭር ጉዞ በጣም በጣም አስገራሚ ነው በጣም በአጭር ጊዜ ስለዚህ ገና ብዙ የሚሰራውን ስራ የሚጠቁም ኢንካሬጅንግ የሆነ የሚያስደስ ስራ የተሰራበት ተቋም ነው ይህ ተቋም ከተመሰረተ ሁለት ዓመትና ምና የተወሰነ ወራት ቢሆን ነው በዚህ አጭር ጊዜ ውስጥ በጣም ብዙ የሪሰርች ስራዎችን በጣም ብዙ ተግባራዊ የሆኑ ስራዎችን የሰራ ተቋም ነው በተለይ ሪሰርች ን በጣም ሄቪ ነው ከዛ ተነስቶ ነው ፕራክቲካል አፕሊኬሽኖች የሚፈጠሩት እና ከዛ አንጻር ብዙ ኢምፓክትፉል የሆኑ ሪሰርቾች ዲቨሎፕመንት ስራዎች ሙከራዎች የተካሄዱበት ሁኔታ ነው ያለው በተለይ በጣም ወሳኝ በምንላቸው ነገሮች ላይ በሄልት ኬር በእርሻ በፋይናንስ በኤጁኬሽን በናሽናል ሴኪሪቲ እንዲሁም ደግሞ በላንጉጅ በቋንቋ ላይ በዚህ ላይ በጣም በርካታ ነገሮችን ሰርተዋል የሙከራ ሪሰርቾችን ሰርቶ እነዚህን ተግባራዊ ነገር ለማድረግ በመንደር ላይ ከመሆኑ በተጨማሪ ብዙ ጊዜ የሪሰር ዲቨሎመንት ሳይንቲፊክ ስራ ሲሰራ አብሮ የሪሰርች ፔፐር ይጻፋል ምክንያቱም አዲስ ፋይንዲንግ በዛው ስለሚካሄድ ማለት ስለዚህ አስር የሚያክሉ ከኤአይ ጋር የተያያዙ በዚሁ ተቋም ከተሰሩ ሪሰርቾች ጋር በተያያዘ ሳይንቲፊክ ጆርናሎችን የጥና ጽሁፎችን በጣም አለም አቀፍ እውቅና ያላቸው የጆርናል ፕላትፎርሞች ላይ ፐብሊሽ ማድረግም ተችሏል በዚሁ ተቋም አማካኝነት ማለት ነው በተለይ ደግሞ ይህ ተቋም ይዞ የተነሳው አላማ በጣም ደስ የሚል ነው በሀያ 2030 በፈረንጆቹ ከ8 ዓመት በኋላ ወይም ከ ዓመት ካነሰ ባነሰ ጊዜ ውስጥ ማለት ነው በአፍሪካ ደረጃ በአፍሪካ ውስጥ ቀዳሚውና አንደኛ የሚባል የአርቲፊሻል ኢንቴሊጀንስ የሪሰርች ና ዲቨሎፕመንት ተቋም መሆን ይፈልጋል ማለት ነው ስለዚህ ይህንን ትልቅ ግብ ይህንን ትልቅ ራእይ ትልቅ ህልም ሰንቆ እንደተነሳ ተቋም በሁለት ዓመት ና በሁለት ዓመት ከመናም ውስጥ የተካሄደው ነገር ስታስቡ የሚያስገርም አይደለም በጣም በዛ አይነት ጥረት እየተሰራ ስለሆነ ማለት ነው ዚህ በተቋሙ የሚያደርገው ሶፍትዌሮችን የኤይ ሶፍትዌሮችን መስራት ብቻ ሳይሆን ያ በሚደረግበት ጊዜ ደግሞ የፖሊሲ ሼፕ ፖሊሲውን እያዩ መቀየር አገሪቱ ላይ ያለው ፖሊሲ ይህን ነገር አስቻ እንዲሆን ያን ማድረግ ኢንፍራስትራክቸር አብሮ መገንባት ምናልባትም ወደፊት የግሉ ሴክተር ደግሞ ገብቶ እንዲሰራ ፋይናንስ ማመቻቸት ህጉን ማስተካከል የስታርታፕ ኤኮሲስተሙ ምህዳሩን በኢትዮጵያ ውስጥ አብሮ ማነሳሳት የሚለውንም ይዞ ስለተነሳ በጣም ብዙ ስራ የሚጠብቀው ትልቅ ነገር ማድረግ የሚችልም ተቋም ነው ማለት ነው በቀጣዮቹ አመታቶች ውስጥ ይሄ ተቋም ምናልባትም ቅድም እንዳልኩት በአፍሪካ እንደ አፍሪካ ኢትዮጵያም እንደ ኢትዮጵያ አራተኛውን የኢንዱስትሪ አብዮት ሚስ እንዲያደረገን አፎርድ አናደረግም የሚለውን ቆራጥነት ምናልባት ተግባራዊ የሚያደርግም ተቋም ሊሆን ይችላል ስለዚህ በዛ እቅድ ነው እንግዲህ ይሄ ነገር ተመስርቶ እየተሰራ ያለው ምናልባት ኢትዮጵያ በሚቀጥሉት አመታት ውስጥ በዚህ ኤአይ ተቋም ውስጥ ከሚሰሩ ስራዎች አንጻር ግሎባል ስቴጅ ላይ ግሎባል መድረክ ላይ እየተሰሩ ስራዎች ላይ ስሙ የሚነሳበትም ሁኔታ መፈጠር ይችላል አቅሙም አለ ማለት ነው እንግዲህ ይሄንን መርህ ይዞ እየሰራ ያለ ተቋም ነው ነገር ግን ይሄን ሁሉ ስንል ግን ቻሌንጅ የለም ተግዳሮት የለም አስቸጋሪ ነገር የለም ማለት አይደለም በተለይ ቅድም እንዳልኩት የኤአይ ጋር ከአርቲፊሻል ኢንቴሊጀንስ ጋር የተያያዘ ስራ ሲሰራ ተግዳሮቱ ብዙ ነው ሄቪ የሆነ ሪሶርስ ይፈልጋል ኢንፍራስትራክቸር ይፈልጋል ገንዘብ ይፈልጋል በጣም በርካታ የሰው ሀይል የሰው ጭንቅላት ይፈልጋል ጊዜ ይፈልጋል ዳታ ይፈልጋል ዳታ በጣም ትልቁ ነገር ዳታ ከሌለ አሰልጠና ሶፍትዌሩን ሰርታችሁ ማሰልጠን ካልቻች ትሬን መደረግ አለ ልክ ህፃን ልጅ አድጎ አይምሮ እንደሚጎለብተው ሁሉ ተመሳሳይ ባይሆንም ልክ እንደሳ ዳታ ሞዴሉን ለማሰልጠን የሚሰጠው ከፍተኛ ዳታ ነው አርቲፊሻል ኢንቴለጀንስ የበለጠ የሚያዳብረው የበለጠ ጎበዝ የሚያደርገው ስለዚህ ያ ሁሉ በብዛት ስለማይገኝ ተግዳሮቱ ብዙ ነው ነገር ግን ያኑ ተቋቁሞ በሚቻለው አይነት ሁሉ ግፊያ ውስጥ ተጋፍቶ አልፎ ይሄን ነገር ማሳካት ለሀገር እንደ ሀገር ግዴታም ነው ከለዚህ ነው ቅድም እንዳልኳቸው ኮንፈረንሱ የሚዘጋጅ ፓንአፍሪካን ያ ነው አንድ ሀገር ብቻውን ላይ ይችላል መሪ ሆኖ ሞዴል ሆኖ አብቦ ሊወጣ ይችላል ነገር ግን አዳ አፍሪካ እንደ አፍሪካ 54ቱም ሀገር አንድ ላይ በጥምር ሆኖ እህያው ሊያረጉት የሚችሉት ወይም መሆንም ያለበት መስክ ስለሆነ ነው እንግዲህ ማለት ነው ከዚሁ ጋር በተያዘ የአርቲፊሻል ኢንቴሊጀንስ ኢንስቲቱት ያደረገውም ሌላ በጣም ግሩም ነገር አለ በጣም የተራቀቀ የሚባል ዳታ ሴንተርም ለዚሁ ጉዳይ ለዚሁ ለሪሰርች ና ዲቨሎፕመንት ገንብቷል ማን ቅድመ እንዳልኳችሁ ኢንፍራስትራክቸር ሄቪ የሆነ የቴክኖሎጂ መሰረተ ልማት ስለሚፈልግ አንደኛው ትልቁ የሚፈለገው ነገር ብቃት ያለው ዳታ ሴንተር ስለሆነ 831 ፔታባይት ስቶሬጅ መያዝ የሚችል 130 ኮምፒቴሽናል ሪሶርስ ያለው መብራቱ በምራ ቤጠፋ እንኳን ለ24 ሰዓት ድረስ ባትሪው ሳይጠፋ መሄድ የሚችል እና ሌሎችን በጣም ጥሩ ጥሩ ነገሮችን ያካተተ አለም አቀፍ የሆነ የዳታ ሴንተር የሚመጥነውን በሚመጥነው ደረጃ የተሰራን ደግሞ ዳታ ሴንተርም ያው ማድረግም ተችሏል ማለት ነው ስለዚህ ይህ ተቋም ይህንኑ የዳታ ሴንተር በመጠቀም በርካታ ስራዎችን ያለምንም የቴክኖሎጂ ሪሶርስ ሊሚቴሽን ማካሄድ የሚችልበትም ሁኔታ ተፈጥሯል ማለት ነው በዚሁ ሂደት ውስጥ ሆኖ ነው እንግዲህ በዚሁ ተቋም ውስጥ ያሉ ወጣት ተመራማሪዎች ወጣት የሶፍትዌር ኢንጂነሮች ከሌሎች ባለሙያዎች ጋር በማበር ማለት ነው የአርቲፊል ኢንቴሊጀንስ ሪሰርች ቨሎመት ሲሰራ ኮምፒውተር ሳይንቲስት ወይም የሶፍትዌር ኢንጂነር ብቻ አይደለም የሚጠይቀው የዳታ ሳይንቲስት ይጠይቃል ወይም ደግሞ ሶልቭ ልናደረገው ያሰብነው ኢሹ ያለበትን መስክ ወይም ሴክተር የሚጠይቃል ለምሳሌ አሁን በህክምናው ላይ በጣም ብዙ ስራ የተሰራ ነው ያ ሲሆን ሜዲካል ዶክተሮችም አብረው ሞዴሉን ማሰልጠን አብሮ ሶሉሽኑ ላይ ተሳታፊ መሆን ስላለባቸው እነሱ ሁሉ ተባብረው የትምህርት ሶሉሽን ቢፈለግ የትምህርት ኤክስፐርቶች እንዲመጡ የእርሻ ሶሉሽን ቢፈለግ በአርቲፊሻል ኢንቴሊጀንስ የእርሻ ባለሙያዎች እንዲመጡ ስለሚፈልግ ክሮስ ሴክተራል በሆነ መንገድ በትብብር ይሄ ስራ እየተሰራ ነው የሚገኘ በተለይ በጤናው ላይ ያለው ስራ በጣም ደስ የሚል ስራ ነው እየተሰራ ያለው የጡት ካንሰርን ዲቴክት ለማድረግ የሚያግዝ ርሊ ስቴጅ ላይ ያ በጣም ቆንጆ ስራ የተሰራ ነው በተለይ የጡት ካንሰር ርሊ ከተያዘ መቆም የሚችል መያዝ የሚችል ትሪት መደረግ የሚችል በሽታ ስለሆነ በኢትዮጵያ ላይ ደግሞ ማሞግራም መሽኑ የካንሰር ሀኪሞችን በጣም ቁጥር በጣም አናሳ ስለሆነ ብዙ እህቶቻችን ፕሪቬንት መደረግ የሚችል ነገር ህይወታቸውን እየቀጠፈ ስለሆነ አርቲፊሻል ኢንቴሊጀንስ ያንን እጥረት ለመሙላት በዚህ ላይ አግሬሲቭ እየተሰራ ያለ ሞዴል አለ ወጥቶ ደግሞ በየሆስፒታሉ ተግባራዊ በሚሆን ጊዜ የብዙ ሰዎችን ህይወት ሊያድን ስለሚችል እጅግ በጣም ደስ ይላል ከዳያቤቴስ ጋር በተያያዘ እንደዚሁ የአርቲፊሻል ሶሉሽን እየጎለበተ ነው የሚገኙ በዚሁ ተቋም በፋይናንስ አንጻር ማይክሮ ክሬዲት ሂስትሪን ቢልድ ለማድረግ የሚመቻቹ ነገሮችም እየተሰራ ነው የሚገኙ በእርሻ መስኩም ደስ የሚል ነገር እየተከናወነ ነው በተለይ በቡና ቅጠል ላይ ተመስሎ የተሰራ ሶሉሽን አለ የቡና ቅጠሉን በስልካችሁ ፎቶ አንስታችሁ ለኤይ ሶሉሽኑ ፊድ በማድረግ ምን አይነት በሽታ አለው የሚለውን ኢዚ በሆነ መንገድ ዲቴክት አድርጎ ምን አይነት መድኃኒት ይሰጠው የሚለውንም ቶሎ መስጠት የሚችል ማለት ስለዚህ ኢማጂን ይህን ሲስተም ለገበሬዎች ቢሰጥ እነሱ ያን ፎቶ አንስተው ያ ሲስተም ቢኖራቸው ወይ ደግሞ ወደ ዋናው ማዕከል ቢልኩ ኢሚዲየትሊ መፍትሄውን ማግኘት የሚችሉበትን ይሄ በተለያየ በብዛት በሌሎችም ሰብሎች ላይ ተግባራዊ ቢደረግ በጣም ምርታማነትን ማሳደግ ይቻላል ማለት ነው በቋንቋ ደረጃ ያለውም ሂደት በጣም ደስ ይላል ኤንኤልፒ የምንለው ነገር አለ በአርቲፊሻል ኢንቴሊጀንስ ሙያ ናራል ላንግጅ ፕሮሰሲንግ የሚንልክ ሰው የሚናገረውን ቋንቋ መሽኖች ሰምተው አንደርስታንድ አድርገው መተርጎም ሲችሉ ጉግል ትራንስሌት ብዙ ቻ ትጠቀማላችሁ የዛ አይነትን የእኛስ ቋንቋ ለምንድነው መሽኖች እንዲያቁት እንዲማሩት የማይደረገው በሚል አማርኛ ሶማልኛ ትግርኛ ና ኦሮምኛን ለአርቲፊሻል ኢንቴሊጀንስ ሞዴል እየሰለጠነ ነው የሚገኙ ስለዚህ በጣም ዳብሮ ሲወጣ በርካታ መፍትሄዎችን ሊያመጣ ይችላል በቱሪዝም ሴክተሩ በህግ አከባበሩ በተለያየ አይነት በካልቸር ውህደቱ እና በተለያየ ነገር ላይ ብዙ ነገር ሊያመጣ ይችላል ማለት ነው ተቋሙ ከዚህም ባሻገር ትልቁ ነገር የአርቲፊሻል ኢንቴሊጀንስ የሚሆን ሌሎች የቴክኖሎጂ በቴክኖሎጂ ሴክተር ላይ ያሉ ስራዎች ሲሰሩ አንድ ነገር ብቻ ለሚያስፈልገው ወይ ሲስተሙ አለ ወይ ሶፍትዌሩ አለ ብቻ ሳይሆን ብዙ ነገሮች መቀናበር አለባቸው ፖሊሲ ፋይናንስ ፋንዲንግ የምንለው ቱሎቹ ኢንፍራስትራክቸሩ የሶፍትዌር ማቀናበሪያ የመሳሰለውና ና ከዛ ትልቁ ቁልፉ ደግሞ ሌላው የተማረ የሰው ሀይልን ማጎልበት ያካል በዛ በጣም የተማረ ሰው ሀይልን መጨመር ካልተቻለ ይሄ መስክ የትም ላይ ነው ስለዚህ ይሄው የኢትዮጵያን አርቲፊሻል ኢንቴሊጀንስ ተቋም ያ ስለገባው በከፍተኛ ትምህርት ደረጃ በአርቲፊሻል ኢንቴሊጀንስ ላይ ፎከስ ያደረገ የፒኤችዲ ትምህርትን ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር ይሄ ፒኤችዲ ፕሮግራምን በማስጀመር ሂደት ላይ ይገኛል በዚህ አመት ማለት ነው ስለዚህ ይሄ ደግሞ የተማረ ሰው ኃይልንም አብሮ ማጎልበቱ ከፍተኛ የሆነ ስኬትና ሰክሰስ ውስጥ ወደፊት ስለሚከት ይሄ በጣም ደስ የሚል ነገር ነው እነዚህ የተወሰኑ እንግዲህ አቺቭመንቶች ናቸው ከዚህ በላይ ጨምሮ ብዙ ነገሮች እየተሰራ የሚሄድበት ሁኔታ እንግዲህ ቀጣይ የምናየው ነው እኔም ይህን የተከታተልኩኝ ወደ እናንተ ማመጣው ነው በዚህ ነገር ውስጥም ዳይሬክትም ኢንዲሬክትም ተሳታፊ በመሆን እኔ የምችለውን ነገር የማድረግበት ሁኔታ ነው ያለው ማለት ነው እንግዲህ በዚህ በጣም የተወደደ በጣም ተወዶ ባለ ሚዚየም ውስጥ እንግዲህ የተካሄደ ያለ ኤክስፖ አለ ኤግዚቢሽን አለ ለሰው ክፍት የሆነ በዚህ ሚዚየም ውስጥ በርካታ አውደራ አዮች እየተካሄዱ ነው የሚገኙት ማለት ነው በተለይ ደግሞ ሾኬዝ የሚደረጉት በተለያዩ በመንግስት ተቋማት በግል ተቋማት የሚደረጉ ስራዎች እየታዩ ነው የሚገኘው የፐብሊክና ጋቨርንመንት ኦርጋናይዜሽንስ እንደ ኢትዮ ቴሌኮም ኢትዮጵያን አርቲፊሻል ኢንቴሊጀንስ ኢንስቲትዩት ና ኢንሳ የሰሯቸውን ስራዎች በሰፊው ለህዝቡ እያቀረቡ ነው ሰው የሚሄደ በጣም ብዙ ነገ እየተማረ ብዙ ነገ ነው የሚመጣው ከዚህ በተጨማሪም በርካታ ከ30 በላይ የሚሆኑ የግል ስታርታፖችም ስራዎቻቸውን እያሳዩ ይገኛሉ ከኮንፈረንሱ ከባለፈው ወር ጀምሮ እንግዲህ አሁንም ለህዝብ ክፍት የሆነበት ሁኔታ ነው ያለው እንዲሁም ደግሞ የትምህርት ተቋማትም ስራዎቻቸውን እያሳዩ ነው እንዲሁም ሎካል ና ኢንተርናሽናል ተቋማትም ስራዎቻቸውን በዚህ ኤግዚቢሽን ላይ እያሳዩ ይገኛሉ ማለት ነው በዚህ ሂደት ውስጥ እንግዲህ በርካታ ትምህርት ወጣቱ መጥቶ ኢንስፓርድ የሚሆንበት አዳዲስ ትሬንዶችን የሚያዩበት በሌላ ጊዜ ሌሎች ቦታዎች ላይ በሌሎች ሀገር ላይ የምናየው ነገር በረሃችን ጋር መጥቶ ማየት እጅግ በጣም የሚያስደስት የሚያነሳሳ ወጣቱን እኔም እዚህ ጋ ያየውትን የሚመስል ነገር ላድርግ ወይ ከዚህም የተሻለ ላድርግ የሚልን መነቃቃት የሚከት አለም የደረሰበትን ነገር የሚያሳይ እንደ አለም ሲቪላይዜሽንን ስናየው የሰው ልጅ ሲቪላይዜሽን ማለታችን ነው እንጀምረው የገለ የገለ ኦፍ ኮርስ በኋላ ላይ የገሌ ሀገር የገሌ ሀገር መጥቶ ጥቅም ለነሱ ሊሰጥ ይችላል ግን ሂዩማን ሲቪላይዜሽን ኮሌክቲቭሊ የሰው ልጅ እንደ ሰው ልጅ የደረሰበት ነገር አብሮ ማየቱ ጥሩ ነው እኛ ደሞ ለሀገር ኔ ለህዝብ የሚለውን ከዛ ውስጥ ወስደን ደሞ እኛም የተሻለ ነገር ማድረግ እንችላለን ማለት ነው ስለ ሚውዚየሙ ጥቂት ልበላችሁ የዛሬውን የዛሬው ፕሮግራም ጨርሳለሁ ሚውዚየሙ እጅግ በጣም አሜዚንግ ቢዩቲፉል የሆነ ነው ከስትራክቸሩ የአርክቴክቸራል ዲዛይኑ ውስጡ ያለው በጣም ስፋቱ በጣም ብዙ ነገር ማድረግ የሚቻልበት አስገራሚ የሆነ ሚውዚየም ነው ይሄ የሚያሳየው ደግሞ ምናልባት ይሄ ምናልባት የሚገልጠው ኢትዮጵያ ዲዘርቭ የሚያደርጋትን ነገር አፍሪካ ዲዘርቭ የሚያደርጋትን ነገር የማሳያ ምልክት ሲምቦልም ሆኖ ነው የማየው ይሄ ደግሞ እንዲሁም ደግሞ ኢትዮጵያ ለሳይንስ እና ቴክኖሎጂ ያላትን ኮሚትመንት ፊ ኦ ሳይንስ ቴክኖሎጂ ኢኖቬሽን ምን ያህል ትኩረት እንደተሰጠ በሊደርሺፑም በመንግስትም በሀገርም ደረጃ ያሚያሳይ ነገር ነው ይህ ዝም ብሎ አንድ ቆንጆ ህንፃ ብቻ አለ በተሰሩቶ የሰጠው በዚህ ውስጥ የሚከናውነው ነገር ትርጉሙ እና አደራረጉ ትልቅ ነገር ትልቅ ፋይዳ ያለው ነገር ነው ምክንያቱም በሚዚየም ውስጥ በተለይ በሳይንስና ቴክኖሎጂ ብለን በዛ አይነት ሚውዚየም ውስጥ ስንገነባ ና ያንን ዲስፕሌይ ስናደርግ ለሰው ልጅ ስልጣኔ ያለፈውን የዛሬውንና የነገውን የምንቃኝበት ሁማን ሲቪላይዜሽንን የምናይበት ያን ስናይ ደግሞ ብዙ ነገሮች ለራሳችን የምናሰላስልበትም ቦታ ስለሆነ እጅግ በጣም ወሳኝ ነው በመጽሐፊ ላይ እንዳልኳቸው ይሄ የታሪክ ነገር ማየት ያለፈን የዛሬና የነገን ነገር ማየት ወሳኝ ነው በቴክኖሎጂ በሳይንስ በሌላም የህይወት ፈርጅ ማለት ነው እና በመጽሐፍ የሚያልኩት ርዕሱ ራሱ ትዝላች ከሆነ የሰው ልጅ ስልጣኔ በትላንትና በዛሬና በነገ ውስጥ ሲቃኝ ነው የሚለው ና ሚዚየም ደሞ ሆኖ የሚታይ ነገር ደሞ ሆኖ ያን ማየት የበለጠ አስገራሚ በጣም ሰውን ትልቅ ነገር ውስጥ የሚከተ ብዬ አስባለሁ ምክንያቱም የሚውዚየም ፋይዳ እጅግ ሰፊ ነው ታሪክን ስናውቅ ዛሬ የበለጠ ለመስራት እንነሳሳለን ዛሬ ላይ ያለውን ስናይ ደግሞ ነገ የተሻለ ነገር እንድናደርግ እንነሳሳለን ነገን በምናብ ደግሞ ቃኝ ተስፋ እንይዛለን የሚበላሽ ነገር ካለ ለማስተካከል ዛሬ ሆኑ እንድንነሳሳ እንሆናለን እና ስለዚህ ትላንትንም ዛሬንም ነገንም ማየት ይሄ አይነት ትርፍ ስላለው ሚውዚየም ደግሞ ይሄን ስለሚያደርግ እጅግ በጣም ወሳኝ የሆነ የሀገር ሀብት ነው ብዬ ነው እንግዲህ የምወስደው ማለት ነው በተጨማሪም ሚውዚየሞች የሰው ማህበረሰብ ወይ ኮሚኒቲ የምንለው ነገር ኮሌክቲቭ በሆነ ኤንጌጅመንት ና መንፈስ የሚሰባሰብበትን ቦታ ነው ስለዚህ ወጣቶች መጥተው አይዲያ የሚያወሩበት ኢኖቬሽን የሚያወሩበት እዛ ጋ ያዩትን ነገር በመገረም ተነጋግረው ለሀገር እንዴት ጥሩ እንዴት ዜጋ ብለው የሚነጋገሩበትን መንፈስ የሚፈጥር ቤት ነው ሚዚየም ማለት ስለዚህ በዛም አንጻር ያለው ትርፍ እጅግ በጣም ብዙ ነው ስለዚህ ይህ ሚዚየም የቀጣዩ ትውልድ ኢኖቬተሮች የኢትዮጵያውያን ጀግኖች ልጆች ሳይንቲስቶች የሚፈልቁበትም ቦታ ወይ ደግሞ እንዲፈልቁ መነሳሻ ና የሚያደርግም ቦታ እንደሚሆን አስባለሁ ቢካ ኢንስፓሪንግ ፕሌሶች ናቸው እዛ ስንሄድ የምንመሰጥበት የምንገረምበት እኔም ላርግ ብለን የምንነሳሳበት ሀሳብ የሚፈልቅበትን ቦታ ስለሆነ ለሚዚየም ያለው ፋይዳ እጅግ በጣም ትልቅ ነው ለዚህ ነው በተለያየ አገራት ላይ የሰለጠኑ ሀገሮችም መነሻቸውን የሚያሳዩበት የዓለምን ስልጣን የሚያሳዩበት ሰፋፊ ሚዚየሞች አንድ ሀገር ውስጥ በተለየ ሰለጠኑት ሀገሮች ውስጥ በርካታ ሚዚየሞች ናቸው ያሉት ያ ማለት የሚዚየምን ፋይዳ እና ጥቅም የሚያሳይ መሆኑን ቁልጭ አድርጎ ያሳያል ማለት ነው ስለዚህ ሚውዚየሞች የራሳችንም ነገር እንድንሰራ ቁጭትም የሚፈጥሩበት ነገሮች ናቸው እዛ ላይ ዲስፕሌይ ሆኖ የምናያቸው የማን ሲቪሊዜሽን እንዳልኳችሁ የሰው ልጅ እንደ አንድ ቤተሰብ ብናይ በሌላ ሀገር ዜጎች ሊሆን ይችላል ግን የተፈጠሩ ነገሮችን ስለምናይ እኔስ ለሀገሬ እኔስ የምንለውን ያነሳሳል አንስታይንን እኮ ምናጥነው አይዛክ ኒውተንን እኮ ምናጠነው የእነሱ ስራ ስለሚገርመን ነው ግን እነሱ እንደማይተን እንደነሱ መሆን እንፈልጋለን እና እኛም እንስራ እንላለን እና ከዛ አንጻር የሚውዚየም ፋይዳ እጅግ በጣም ትልቅ ነው ስለዚህ እኔ እንደ ግለሰብ እንደ ሰለሞን ይህ ኒውዚየም ያው ሆኖ በማየቴ የሚሰማኝ ደስታ እጅግ ወደር የለው ሁሌም ቁጩት ነበረኝ እንደዚህ አይነት ነገር ለሀገራችን ይመጠናታል ያስፈልጋል የሚል እና የኮንፈረንሱን መድረክ በመመራ ጊዜ ይህንኑ ሀሳብ ነበር ሪፍሌክት ያደረግኩት እና ለእናንተ ሚን ሼር ማድረግ ፈልጌ ነው ይህን በትህትና ነው ምለው ላለፈው 10 አመት ና ከዛ በላይ ባለችኝ አቅም ባለችኝ ትንሽ እውቀት የሚቀጥለውን ጀኔሬሽን ወጣቱን ሼፕ ለማድረግ በተለይ በቴክኖሎጂ በሳይንስ በፈጠራ በመነቃቃት ውስጥ እንዲገባ በእውቀት መር በሆነ የህይወት ምሪት ውስጥ መግባት እንዲችል ያ ብቃት ያላቸው ፍላጎት ያለው ወጣት ማለት ነው ያንን እንደሞከረ እንደጣረ ለማስተማር የማቀው ሽር ለማድረግ እንደሞከረ ሰው ሌላው ትልቁ ህልሜና ጥማቴ ነበር መጽሐፉንም ሳበረክት የዛሬ አራት ዓመት ስለ ሚውዚየም ሀሳብ ዝ ጣል ያደረኩት ሀሳብ ነበር ና ያ በጣም ጥልቅ የሆነ ፍላጎት ነበረኝና ና ያንን ህልሜን ዛሬ ላይ በሚደንቅ ሁኔታ ሪያሊቲ ሆኖ ሳየው የኔ ደስታ እጅግ ወደር የለውም ማለት ነው ምክንያቱም እንደዚህ አይነት ስፔስ ለወጣቱ መስጠት ለቀጣዩ ጀኔሬሽን መስጠት ኢኖቬሽን ማበረታታት ሀገርን መጥቀም ለሀገር ሀብት ማበርከት ነው ስለዚህ ሚውዚየም ይህን ያህል ካልኩኝ ሳልናገር ማለፍ የማልፈልገውን አንድ ነገር ማለት ፈልጋለሁ በዛ በአርቲፊሻል ኢንቴሊጀንስ ኮንፈረንስ ላይ በዛ ለነበሩ የውጭ ሀገር ዜጎች ነበሩ ለነበሩ የእኛ ወገኖች የተናገርኩት ነገር ነበረ ና እዚህም ደግሞ ሚሊዮኖች በሆናችሁ ተመልካቾች የፊት ነገር አሁንም መናገር ፈልጋለሁ እውቅና መስጠት ጥሩ ነገር ያደረገን ሰው ማመስገን እጅግ በጣም ወሳኝ ነው የሚቀጥለው ነገር ደግሞ ሌላም ሰው እንዲያደረግ ያ ያደረገው ሰው ሞር እንዲያደረግ ስለሚያግዝ ብዬ ስለማምን ማለት ነው ስለዚህ ይሄን ደግሞ በብዙዎቻችሁ ወጣቶች ኢኖቬሽንን በምትናፍቁ ሳይንስን ቴክኖሎጂን በምትናፍቁ ብዙ ወጣት እህቶችና ወንድሞች የስም ነው መናገር የምፈልገው ይሄ ነገር እንዲሆን ህያው እንዲሆን ህልም የነበረ ነገር መሬት ወርዶ ህያ ሆኑ ለህዝብ እንዲሰጥ እንዲሆን ብቃት ምክንያት የሆኑ ዋና ተዋናይ የሆኑ ግለሰብን ማመስገን ፈልጋለሁ ጠቅላይ ሚኒስትር አብይ አህመድ ይሄ ነገር ህዝባችን ያስፈልገዋል ሀገራችን ያስፈልጋታል የእሳቸውም ደግሞ ርእዮት ዋና የሚያራምዱት ፊሎሶፊ ሀገር የምትበለጽገው በሳይንስ በቴክኖሎጂ ና በኢኖቬሽን ላይ ስት መሰረት ነው አለምም እየሄድ ያለው በዛ አቅጣጫ ነው በሚለው መሰረት ይህን ነገር በረአይ ሰንቀው በጣም በአጭር ጊዜ ውስጥ ለህዝብ የሚበረክትን ለሀገር የሚበረክትን ሀብት ስለሰጡ ይህንን ምስጋና በዚህ ሾዌ ላይ የኔም ህልም ስለነበረ ማመስገን እፈልጋለሁ ይሄን ደግሞ ለማሳየት እናንተ ምስክር ናችሁ ኦሬዲ ይህ ሚውዚየም በተከፈተ እንግዲህ ከተከፈተ ከ ምናምን ቢሆን ነው ገና በዚህ አጭር ጊዜ ውስጥ እስካሁን ድረስ ባለኝ መረጃ ከግማሽ ሚሊየን ሰው በላይ ሰው ጎብኝቶታል አንዳንድ ቪዲዮዎች ላይ ለማሳየት ሞክራለሁ ወረፋ ከዋናው በር ታች ጋር ካለው ከውጭ ጉዳይ ሚኒስቴር በር ጎን ነው እንግዲህ ዋና መግቢያ ያለው ታውቁታላችሁ ወጥቶ እላይ በላይኞ የሸራተን መግቢያ ድረስ ገብቶ ወደ ቁልቁለቱ ወደ ሸራተን በሚያልፈው በሚወርደው ሁሉ ነው ወረፋ ያለው በሺዎች የሚቆጠሩ ሰዎች የወረፋ ጠብቀው ነው ቢገቡት ዊኬንድ ላይ ሁሉ ማለት ስለዚህ ከዛ አንጻር በወር ከምናምን ውስጥ ከግማሽ ሚሊዮን ሰው በላይ ነው የጎበኘው ቤቱ በጣም በብዙ ትርምስ በብዙ ሰው ኤክሳይትመንት በየጊዜው የሚሞላ ቤት ነውና ያ የሚያሳየው የሰውን ጥማት ነው ሰው ለዚህ ነገር ያለው ጥማት እንደዚህ አይነት የሚያስተምር ዲስፕሌይ ታሪክን የሚተርክ አገራችን ወደሚቀጥለው ነገር ሊገፋ የሚችልን ነገር የሚያሳይ የሚያነቃቃ ማእከል መኖሩ ጥማቱን የሚያሳየው በአንድ ወር ባልሞላ ጊዜ ውስጥ ፍሬ ኦሬዲ ሪያላይዝ ተደርጓል ስለዚህ ይህ በኋላ የተሻለ እንዲሆን በጣም ብዙ እንዲጎለብት የህኔም ህልም ነው የምችለው ነገር ሁሉ ከሀላፊነት ካላቸው ሰዎች ጋር ለማድረግ እናንተንም በአሜሪካ ያላችሁ በአውሮፓ ያላችሁ በኢትዮጵያ ያላችሁ እዚህ ላይ አስተዋጽኦ ማድረግ የምትፈልጉ ብዙ ፈንድ ይፈልጋል ማኔጅመንት የራሱ ይፈልጋል በዛ አይነት ነገር ውስጥ እንደው ሀሳቡን እንኳን አሁን እዚህ መጫር እፈልጋለሁ ማለት ነው ምክንያቱም ኒውዚየሙ ቋሚ የደሞ ዲስፕሌዎች ሲኖሩት የኔ ህልም ሞር ፍሎሪሽ እንዲያደርግ ዲስፕሌዎቹ አርቲፋክቶቹ የኪድስ ሴክሽን እንዲኖር ሊቪንግ የሆነ ሚኒ ላፕ ዛ የሚሞከር ነገርም የሚደረግበት የሚታይ ብቻ ሳይሆን የሚደረግ ነገር እንዲኖርበት ጋዘሪንግ እንዲኖርበት የተለያየ ከኢኖቬሽን ጋር የተያዙ ስብስቦች እንዲኖርበት በቃ ቦታው ቫይብራንት ና ላይቭሊ ሁልጊዜ እንዲሆን በጣም ብዙ ዲፕ የሆነ ኮላቦሬሽን ከፕራይቬት ከፐብሊክ ሴክተር ከአጋር ተቋማት ጋር ሁሉ ይሄ ነገር በጣም ያስፈልጋል ብዬ አስባለሁ ማለት ነው ተመልካቾቼ ለዛሬ የነበረኝ ፕሮግራም ይህን ይመስል ነበር በመክፈቻ በአዲሱ ምዕራፍ 23 መክፈቻ ላይ ያቀረብኩላችሁ ስለ አርቲፊሻል ኢንተሊጀንስ ኮንፈረንስ ስለበዛ በአዲሱ ውብ የሆነ ሚዚየም ስለተደረገ ኤግዚቢሽንና ኤክስፖ እንዲሁም ደግሞ ስለ ሚዚየሟ አንዳንድ ነገር ወደፊትም ይሄ ሚውዚየም እንዴት እንዲሆን እንደምንፈልግ ህዝቡ በምን ያህል ጥማት ይጠብቀው የነበረ ነገር እንደሆነ ማሳያም እሱን ነበር ያስቃኘኋችሁ በቦታው ሄዳችሁ ያላያችሁ በተወሰነ መንገድ በዚህ በፕሮግራም ውስጥ ቅኝት እንዳረጋችሁ ና ሄዳችሁ እንደምትጎበኙ ተስፋ አደርጋለሁ ሳምንት በሌላ ፕሮግራም ንጠብቃችሁ እንደተለመደ አስተያየቶቻችሁን ብትጽፉልኝ ይደርሰኛል በስክሪን ላይ በተጻፉት አድራሻዎች ልታገኛላችሁ ሳምንት ደግሞ ማቀርብላችሁ በአዲስ አበባ ያለሁኝ ለሌላ ስራ በዱባይ ብሄርኩ ጊዜ በዛው አጋጣሚ የሰራው ስራ ነበረ ዚላችኋል ቬጋስ ሄጄ የምሰራው ስራ ባርሴሎና ስፔን ጅ የምሰራው ስራ አለ በፓንደሚኩ የተነሳ የተቋረጡ ነገሮች ነበሩ ብዙ ጊዜ ከኤክስፖ ላይ ሆጄ አለም አቀፍ ኤክስፖ ላይ የተሰራ የምትወዷቸው ፕሮግራሞች ናቸው ና ዱባይ ሄጄ ያልሰራሁት ለ40 አመታት ያህል የሚከናወን የነበረ ያለ ትልቅ የቴክኖሎጂ ትዕይንት አለ ከዛ ቦታ ላይ ጃይቴክስ ይባላል ከዛ ሆኜ ደግሞ ያቀረብኩትን የሁለት ክፍል ፕሮግራም ሳምንትና ከወዲያኛው ሳምንት ላይ በሁለት ክፍል አስቃኛቸኋለሁ በጣም የምትወዱት ፕሮግራም የሚሆነው እንዳያመልጣችሁ እስከዛው ድረስ ቸርሰንብቱ